ሰላም ሰላም ጠና ይስጥልን እንዴት ሰምታችኋል የተከበራችሁ አድማጮቻችን የስፖርት 365 ዝግጅታችን ተጀምሯል አብራችሁን እንድትሆኑ በአክብሮት ጋብዘናል የትላንትናውን ጨዋታ ልንዘሉ አንችልም ብዙ ቴክኒካዊ ነገር መታወራበት ጨዋታ አይደለም ማለት ምንም ዋን ሳይድድ ነው እንደዚህ በቀላሉ ሊቨርፑልን አሚን እንደዚህ በቀላሉ ሊቨርፑል ዩናይትድን ሲያሸንፍ ያየሁበት ወይ ደግሞ ሊቨርፑል እንደዚህ በጣም በቀላሉ ተጋጣሚዎቹን ሲያሸንፍ ያየሁ ማለት በጣም ዶሚናንት ቡድን ነው ከጥር በኋላ የበለጠ ሴት የተጣማሽን መሆኑን ያሳየን መጥቷል ማፈራረቁ ሁሉም ነገር ሰርቶለታል ለጆን የርገን ክሎፕ ከጥር በኋላ ያለ ነገርና ግን የቅርብ ጨዋታዎቹን ተመልከት ሊቨርፑል ጨዋታዎች ያሸነፈ እንኳን የሚቸገርባቸው አጋጣሚዎች ነበሩና ዋትፎርድን ሲያሸነፍ እንኳን እንደዚህ ባለ ዋትፎርድ ትንሽም ቢሆን ተወራጭቷል አይደለ ዌስትሃምን ሲያሸነፍ ዌስትሃም በጣም ተወራጭቷል አስቶን ቪላን ሲያሸነፍ ተማሳይ የአርሰናልም ልክ እንደዚሁና እንደዚህ ባለ መንገድ የተሸነፈ ዩናይትድ አላስታውሰም አንድም ሰው ሲል በሊቨርፑል እነዛ ጨለማ አመታት እንኳን ለረጅም ጊዜ ሊቨርፑልም የተቸገረባቸው አመታት ነበሩ ማንቸስተር ዩናይትድ የፕሪሚየር ሊጉ ሃያል በነበረባቸው ረጅም አመታት ውስጥ በነዛ አስቸጋሪ አመታት በነዛ ጨለማ የሊቨርፑል አመታት እንኳን በሁለቱ ክለቦች መካከል እንዲህ አይነት ርቀት እንዲህ አይነት ስፋት ኖሮ አያውቅም ነገሩ ደግሞ የከፋ ያደረገው የመጀመሪያውን የኦልትራፎርድም ጨዋታ 5-0 ሊቨርፑል አሸንፎ ነበርና 9-0 ማለት ነው በድምር አዎ በጣም እግር ኳስ ውስጥ ውርደት አለ የለም እኔ ብዙ የሚጎረብጠኝ ቃል ነው ውርደት የሚል ግን ውርደት ካለ ለማንቸስተር ዩናይትድ የትላንትናው አይነት ሽንፈት ውርደት ነው እና በጣም በቀላሉ የሚወጡበት አይነት ችግር እየመሰለ አይደለም እና ደግሞ ራሳቸውም አሰልጣኙም ራሳቸው ራልፍ ራንግኒክ እንደምታዩ እንትን አይደሉም ይሄ ስለ ፖለቲካል ኮሬክትነስ እና የሚጨነቁ አይደሉም ፊል ለፊት ሀቁን የሚያፈረጥሩ አይነት ናቸው እና ተጫዋቾች መልቀቅ ስላለባቸው ብቻ ሳይሆን ኮንትራክትም አሁን የሚጨርሱ ተጫዋቾች በቁጥር ብዙ ስለሆኑ ያው እስከ 10 ተጫዋች ድረስ ክረምት ላይ ልናስፈርም እንችላለን የሚል አስተያየት ሰጥተዋል አሁን በእነዚህ በሚመጡ ተጫዋቾች ዙሪያ ምን አይነት ሚና ነው የሚኖራቸው ሰውየው የሚለው ጉዳይ በጣም አጠራጣሪ ነው አሁን አንዳንድ ሰዎች እኚህን ሰው በቅርብ ጊዜ በተሳካላቸው የሥራ ዘርፍ አይደለም የተጠቀመባቸው ማንቸስተር ዩናይትድ አሰልጣኝ ሆኖ አይደለም በቅርብ ጊዜ ሬድ ቡል ቡድኖችን የሰሩት እንዲያውም እሳቸው ከዚህ ጨዋታ በፊት አንድ የተናገሩት ነገር ይሄንን የሊቨርፑል ቡድን ብታዩ የኔ ተጫዋቾች የነበሩ 5-6 ተጫዋቾች አሉ ይሄም እኔና የርገን ክሎፕ አንደኛ አንድ አይነት እግር ኳስን ስለምንጫወት ሁለተኛ የኛ መልመላ ምርጥ ስለነበር ነው እና 5-6 ተጫዋቾች አሉ ብለዋል ደሞ ነታቸው ነው ላይፕዚግ ውስጥ የነበሩ የሳልዝቡርግ ውስጥ የነበሩ ወይ ደግሞ እንደማኔ አይነት ከዚህ በፊት በሳቸው መልመላ ለሳቸው ቡድን የተጫወተ በተዘዋዋሪ ግን ከሳውዝሃምፕተን ወደ ሊቨርፑል የመጣ ተጫዋች አለ በቁጥር እንደዚህ ብዙ ናቸውና አሁን ዩናይትድ እሳቸውን ምን ያህል ይጣቀም ወይም እሳቸው የበለጠ በተዋጣላቸው መስክ ይጣቀምባቸዋል የሚለው አንድ ትልቅ ጥያቄ ነው እንዲያውም ከዚህ በኋላ ያለው ጥያቄ እንዲያውም ዛሬ አንድ ለ16 አመት የማንቸስተር ዩናይትድ መልማይ ሆኖ የሰሩ ሰው ከክለቡ ለቀዋል እና ሌላም ተጨመሩ ሁለት ተጨመሩ እና እንዲያውም የስካውቲንግ ዲፓርትመንቱ ክሊር አውት የጀመረ ይመስላል ትላንትና ቁርጥ ይመስላልና ትላንትና ከጨዋታው በኋላ ጂም ሎለር የሚባሉ ሰው ያለማቀፍ የምልመላ ዋናው ቺፍ ስካውት የነበሩትና ያለማቀፍ ምልመላውን የሚያሳልጡት ደግሞ ማርሴል ቦት የሚባሉ ሰው ሁለቱም ከማንቸስተር ዩናይትድ ለቀዋል እና አሁን የትላንትናው ጨዋታ አይደለም የትላንትናው ጨዋታ ሪፐርከሽን ምንድነው ምክንያቱም ቀደም እንዳልነው አዩ ቴክኒካል በሆነ መንገድ የምታብራራው አይነት ጨዋታ አይደለም ማለት ማንቸስተር ዩናይትድ የፈለገ ደካማ ስኳድ ቢኖረው አሁን ትላንትና ራሳቸው አሰልጣኙ ኦክስሌ ቻምበርሊን 19 ተጫዋቾች ውስጥ እንደሌላ ይሳቸዋል ትላንትና አይቷ በግልጽ ልዩነት አለ በእኛና በነሱ መካከል ሃርቪ ሊየት ተቀይሮ ማይገባበት ሚናሚኖ ጭራሽ ስኳድ ውስጥ ማይካተትበት አንድ ተጫዋች ነው የተጎዳባቸው ፈርሚኖ ግን እሱም የለም ተመልከቱ በጥራት ምንም ጥያቄ የለውም አሁን ሊቨርፑል የተሻለ የቡድን ስብስብ ከጥራትና ከጥልቀት ጋር አለው ሚል አስተያየት ሰጥተዋል እና አሁን እሳቸው ጓርዲዮላ 6 አመት ነው የቆየው ማንቸስተር ሲቲ ውስጥ ክሎፕ 6 አመት ነው የቆዩት ማንቸስተር ሲቲ ሊቨርፑል ውስጥና እነዚህ ደግሞ አሁን እንግሊዝ ውስጥ ዶሚኔት ያደረጉት ሁለት ቡድኖች ናቸውና ያለ ምክንያት አይደለም ያ የሆነው ጊዜ ይፈልጋል ያ ጊዜ እንደሚያስፈልግ መቀበል አለብን ሚል አስተያየት ሰጥተዋልና አሁን የሳቸው ሚና እንግዲህ የኮንሰልተንሲ ለብዙ ሰዎች ያው ግልጽ አይደለም ጥርት ያለ አይደለም ምን ማለት ነው የኮንሰልተንሲ ወይም አድቫይዘሪ ወይም ያማካሪነት ሚና ምክንያቱም ከዚህ ብዙ ምን ሰማው አይነት አይደለም
ሊዮን ውስጥ ላኮምብ እንዲህ አይነት ኃላፊነት ኖሯቸው ለዦን ሚሼል ኦላስ ይሰራሉ። ግን ብዙ የእንግሊዝ ክለቦች እንዲህ አይነት ኃላፊነት ኖሯቸው አያውቅም። ግን ቅድም እንዳልኩት አሁን ናቢ ኬታ፣ ታኩሚ ሚናሚኖ፣ ኢብራሂማ ኮናቴ እነዚህ ከሁለቱ የሬድቡል ክለቦች ከሳልዝቡርግ ና ላይፕዚግ ወደ ሊቨርፑል የተጓዙ ናቸው። ሳዲዮ ማኔም በ3.6 ሚሊዮን ዩሮ ብቻ ከሳልዝቡርግ ከሜት ወደ ሳልዝቡርግ የተዘዋወረ ተጫዋች ነበር። ከዛ በኋላ ነው ወደ ሳውዝሃምተን ሄደው። እንዲያውም ሪቻርድ ጆሊ ሲጨምር እነዚህ የፈረሙት ተጫዋቾች አሁን ለሊቨርፑል እየተጫወቱ ያሉት ብቻ ሳይሆኑ ሌላ የሬድቡል ተጫዋችን ክሎፕ የኮቪድ ፋይናንስ መናጋት ባይፈጥር ኖሮ ቲሞ ቨርነር ይሄኔ ሊቨርፑል ተጫዋች ነበር የሚሆነው። ያው እናስታውሳለን፣ ብዙ ይባል ነበር ስለሱም። ጆኤል ማቲፕን አሰልጥነውታል ሼልካ ውስጥ። ስለዚህ እሳቸው እጅ የነካው ነው። ሮበርቶ ፈርሚኖን የሆፈንሃይም የስፖርት ዳይሬክተር እያሉ እሳቸውን ያስፈረሙት ገና ወጣት እያለ። አሁን ደግሞ ካሪም አዴየሚ የሚባል የአርቢ ሳልዝቡርግ ተጫዋችን ሊቨርፑል ይፈልገዋል ይባላል። እና ያስፈረሟቸው ባየር ሚኒክ ዶርትሙንድም ይባላል፣ ብዙ ፈላጊዎች ያሉት ተጫዋች ነው። እና አሁን ትልቁ የሰውየው ክህሎት ስኬታማ የሆኑበት የስራ አይነት የስፖርት ዳይሬክተር መሆንና ተሰጦ ፈልጎ ማግኘት ነው። እና ዩናይትድ ይህንን ያደርጋል ወይ የሚለው ትልቅ ጥያቄ ነው። አሁን የበለጠ የወደፊቱ ጊዜ የሚያሳስብ አይነት ነው። እንዲያውም አሁን ሊቨርፑል ውስጥ ያሉ ከዚህ በፊት ዩናይትድ የፈለጋቸው አንዳንድ ተጫዋቾች ዩናይትድ ዝውውር ላይ ፈጣን አይደለም፣ ዲሳይሲቭ አይደለም። ሊቨርፑል እንደዛ ነው። እንደምታየው አሁን ሉዊሽ ዲያዝን ያስፈረሙበት ፍጥነት የሚያስገርም ነው። ቶተናም እንደሚፈልጉ አወቁ፣ የረጅም ጊዜ ኢላማቸው ነው። ስለዚህ ተጣድፈው ያን ተጫዋች በጥቂት ቀናት ውስጥ የሊቨርፑል ንብረት አደረጉት። ዩናይትድ ውስጥ እንዲህ አይነት ነገር አታይም። እስከ መጨረሻው የዝውውሩ ዕለት ድረስ ዝውውሮች ሲጓተቱ ክረምቱን ሙሉ የሆነ አጀንዳ ተፈጥሮ ቡድኑ እንዲስቴቢላይዝ ያደርገው ያን ይከርማል። ልዩነቱ ደግሞ አሁን ቶትናም የሚፈልገ ዩናይትድ በመሀል ሊቨርፑል ወይ ሲቲ የሚፈልጉ ከሆነ በቀጥታ የምትሄደው ወደ ሲቲ ወይ ሊቨርፑል ነው። ወደ ሲቲ ነው ወደ ሊቨርፑል ነው የምትሄደው። እሱ ደግሞ የበለጠ ተጨማሪ ኮምፕሊኬሽን፣ ቻምፒየንስ ሊግ ማትሳተፍ ከሆነ ደግሞ ነገሩን የበለጠ ያባብሰዋል። ግን አሁን ጥያቄ የሌለው ነገር ረሃብ ያላቸው በትልቅ ደረጃ መጫወት የሚፈልጉ እንደ ዩናይትድ ተጫዋቾች ኮንፈርት ዞን ውስጥ የሌሉ ተጫዋቾችን ማምጣት ያስፈልጋል። ለዚህ ትክክለኛው ሰው ቡድን ውስጥ አሉ። ራሳቸው ራልፍ ራኒክ ናቸው። እንደ ኮች አይደለም ባለፈው 10 ዓመት የተሳካላቸው። ከ2010 በኋላ ብታይ ከዚህ በፊት እንዳነሳ ነው 80 ጨዋታ እንኳን በአሰልጣኝነት አላደረጉም። እና ብዙ በማሰልጠን በቅርብ ጊዜ ሰክሰስፉል መሆናቸውን የሚያሳይ በቂ ሪፈረንስ የለም። ቢያንስ በዚህ ባለፈው 10 ዓመት እግር ኳስ ብዙ ፕሮግረስ አድርጓል በሚባልበት ባለፈው 10 ዓመት በነ ጓርዲዮላ በነ ኮንቴና በነ ክሎፕ ዘመን አላሰለጠኑም። ሰውየው አሰልጥነው እንኳ ቢሆን ትልቁ ያሰለጠኑት ክለብ ሼልካ፣ ከዛ በላይ ልክ የማንቸስተር ዩናይትድ አይነት ፕሬሸር ያለበት ቡድኑ ሰርተው አያውቁም። እንዲያውም መጀመሪያ 1980ዎቹ ላይ የእግር ኳስ የጨዋታ አካሄድ ለውጥ አብዮት አምጥተዋል ሲባል ሁለተኛ ሶስተኛ ዲቪዚዮን ላይ እየሰሩ ነው ያንን ያደረጉት። እና የኡልም ምናምን አሰልጣኝ የነበሩት እና እኔ ኡልም የሚባለውን ቡድን እሳቸው ሰርተውበታል ሲባል ነው የሰማሁት እንጂ አላውቀውም። ይህ ምን ያህል ብዙ ማናስተውለው ወይም በትልቅ ደረጃ ተጫውቶ ተወዳድሮ ማያውቅ ቡድን ያሰለጥኑ እንደነበር ያሳያል። የኡልም አሰልጣኝ ሆኖ ነው ተጫዋች የቆጠሩት እኮ ከሌቫኖቭስኪ ጋር ሲጫፉት ልክ ነው። እና አሁን እሳቸው እንግዲህ ትክክለኛው ሰው ናቸው። እንዲያውም ተጨማሪ ተጫዋቾች ይጠቅሳል። ለምሳሌ ኤሚል ስሚዝሮን ወደ አርቢ ላይፕዚግ በውሰት ወስደውት ያውቃሉ። ገና ለአርሰናል መጫወት ሳይጀምር ማለት ነው። የአርሰናሉ ሁለተኛው ቡድን አይተው መልምለውት ማለት ነው። ዳዮ ኡፓሜካኖን አሁን በባየር ሚኒክ ያለውን ተጫዋች ገና በለጋ እድሜው ነው ወደ አርቢ ላይፕዚግ የወሰዱት። አሁን ባየርን ይጫወታል። ጄደን ሳንቾን ከዶርትሙንድ ጋር ተጫርተው ነበር ወደ ላይፕዚግ ሊወስዱት። ጁድ ቤሊንግሃምንም ልክ እንደዛ። እና የሰውየውን አሁን ዩናይትድ የሚፈልገው እንዲህ አይነት ተጫዋቾች አሁን የጠቀስናቸው አይነት በእድሜ ገና የሆኑ ለቴንሃግ አይደል የሚመጡት አሁን እየተባለ ያለው ለቴንሃግ አይነት አሰልጣኞች የሚስማሙ ለማስተማር ለመማር ፍቃደኞች የሆኑ አሁን ሮናልዶን ለማስተማር፣ ፖግባን ለማስተማር፣ ፌርናንዴስን ለማስተማር ምናምን አስቸጋሪ ነው ማለት ኢንፍሌትድ ኢጎ ያላቸው ናቸው። ትልልቅ ሱፐርስታሮችም ናቸው። ቴንሃግ እንደዚህ አይነት አሰልጣኝ አይደሉም። እና ትክክለኛው ሰው ዩናይትድ ውስጥ አሉ፣ ግን በትክክለኛ ሚና ላይ አይደሉም ያሉት። እና አሁን ለዩናይትድ የትላንትናው ጨዋታ ኦፍኮርስ ሂሚሌቲንግ ነው ማለት አሳፋሪ ነው፣ ግን የወደፊቱ ጉዳይ ነው የበለጠ የሚያሳስበው። የወደፊቱ እና ጋዜጠኞች አሁን እንዲያውም እንደ ሊቨርፑል 30 ዓመት የሚፈጅባቸው ይመስላችኋል እያሉ ነው የሚጠይቋቸው። እና እንደ ቀልድ 10 ዓመት ሊሆን ነው 10 ዓመት ሆነ እንጂ ኦልሞስት አሁን። እና ትልልቅ መርከቦች ሲሰምጡ እንደዚህ ነው፣ አንዴ አይደለም ዥቡ ብሎ የሚሰምጡት። እና ትላንትና በሁለት ትልልቅ ቡድኖች መካከል የሚደረግ ሊያውም ታሪካዊ ባላንጣነት ያላቸው ሊያውም ለቻምፒየንስ ሊግ ለመሳተፍ እየተፎካከረ ያለ ቡድን ሊያውም የምንጊዜም ባላንጣው በፕሪሚየር ሊግ ያሸነፋቸው ዋንጫዎች ቁጥር ከዩናይትድ ጋር እንዳይስተካከል
ያንን ማደናቀፍ እንደሚፈልግ ቡድን ሆነ ሆነ መስተታሰቡ እነዚህ ሁሉ ሞቲቬሽኖች ናቸው አይደል? አንዳንድ ጊዜ ደግሞ ከዚህ በፊት ስለ ዳቪድ ሲልቫ ምናምን ስናነሳ ጓርዲዮላ እንዴት ፊውል እንዳደረጋቸው ያኔ በልጁ ህይወት ምናምን በኮምፕሊኬትድ ስለነበረ ልጁ ሲወለድ ያንን እንዴት ቡድን ጓደኞቹ ጋልቫናይዝ ለማድረግ እንደተጠቀሙበት አይተናል። እዛ ዶክመንተሪ ላይ እናያለን ጓርዲዮላ እንዴት ማስተርፉል ያንን እንደተጠቀመበት። የሮናልዶን ዜና ሰምተን ነበር ትላንትና። አንዳንዴ ለሮናልዶን ብለ ተጫውታለ አይደል? እነዚህ ሁሉ ነገሮች ሞቲቬሽን ያለ ሆኗቸው ለዩናይትድ ተጫዋቾችና ለዚህ ነው ሚጌል ምንድነው የሚሰሩት ለመምድ ሜዳ ላይ ምንድነው የሚያሰሩ የሚያሳልፉት ምንድነው የሚያደርጉት ማን ብሎ ጠይቋል። ከባድ ነው ዩናይትድ ደጋፊ መሆን በዚህ ጊዜ። የሆነ ኢንስቲትዩሽናል ሜስ እንዳለ፣ ተቋማዊ ሜስ እንዳለ፣ ስትራክቸራል ሜስ እንዳለ ግልጽ ነው ዩናይትድ ቤት ውስጥ ምንም ጥርጥር የለውም። ይሄንን ትልልቆቹ አሰልጣኞች ትልልቆቹ የሥራ ኃላፊዎች ሴንስ ያደረጉት ወደ ዩናይትድ ማለት ይሄ የዩናይትድን የሥራ ኃላፊነት ከመረከባቸው ወይ ደግሞ አሁን ያዟቸውን ክለቦች ከመያዛቸው በፊት ነው። ለምሳሌ ዩናይትድ ውስጥ ቀላል የማይባል ችግር እንዳለ ለመረዳት ወይ ደግሞ ዩናይትድ ውስጥ ያለው ውስብስብ ነገር እንዴት አስሮ ጠፍንጎ እንደሚይዝ ማሳያው ፔፕ ጓርዲዮላ የሲቲ አሰልጣኝ ከመሆኑ አስቀድሞ ወይ ደግሞ ወደ እንግሊዝ ከመምጣቱ አስቀድሞ የሲቲ አሰልጣኝ እንደሚሆን ግልጽ ነው። ምክንያቱም በቤስቲያንና ሶሪያ ነው መጥተው ለፔፕ የሚሆን ስትራክቸር ፈጥረዋል ኦልሬዲ። እና ከቼልሲም ሆነ ከዩናይትድ ምንም አይነት ጥያቄ ቢቀርብለት ፈርጉሰን እንደዛ ቅንጡ ሆቴል ውስጥ ውድ ራትና ውድ ዋይን ቢጋብዙትም ለእኔ ሳትነግረኝ ቀጣዩን የስራ ኃላፊነትህን በፍጹም እንዳትረከብ ወይ ደግሞ ከሌላ ክለብ ጋር እንዳትስማማ ቢሉትም ያው እሱ በጊዜው እንግሊዝኛቸው ስላልገባኝ ወይ ደግሞ የፈርጉሰን ንግግር ትንሽ እየተፈጠነ የሚደረግ ስለሆነ ኦፈር ያቅርቡልኝ አልተረዳሁኝም ነበር ብሎ ሊያሾፍ ቢሞክርም ወይ ደግሞ እንደዚህ ባለ መንገድ ሊያልፈው ቢሞክርም የዩናይትድን የስራ ኃላፊነት ለመረከብ የሚሆን መዋቅር እንዳልነበረ ግን ያስታውቃል። እነ ፔፕ አይነት ሰዎች በእንደዚህ አይነት ዲስፈንክሽናል ቡድን ውስጥ መስራት አይፈልጉም። ሁሉም ነገር የተበላሸበት ነገር ውስጥ መስራት አይፈልጉም። በተመሳሳይ ክሎፕ ከኢዱ ዶሃርድ ጋር ንግግር ካደረጉ በኋላ ሊቨርፑልን የመረጡበት ሂደት በራሱ ዩናይትድ ስር የሰደደ ችግር እንደነበረው ከግሌዘሮች መምጣት ጀምሮ ምናልባት በራሳቸው በፈርጉሰን ጂኒየስ መሆን የተሸፈነ ግን ደግሞ ከጀርባ በጣም ብዙ ችግሮች የነበሩት ቤት እንደሆነ በደንብ ያስታውቃል። ስለዚህ ይሄ አሰልጣኞች ዩናይትድ ሪጀክት ሲያደርጉት ዩናይትድ ቤት የሆነ ችግር አለ እንድትል የሚያደርግ አሁን ሁልጊዜም ስለ አዲስ አሰልጣኝ ስታወራ በተለይ ደግሞ የሚመጣው አሰልጣኝ ከዚህ ቀደም የሰራውን ስራ ታሳቢ ያደረገ ተስፋ ታደርጋለ። ለምሳሌ ኤሪክ ቴናግ ነው ዩናይትድ አሰልጣኝ የሚሆነው ሲባል አያክስ እንዴት ያለ ችግር ውስጥ ነበር። ኤሪክ ቴናግ የአያክስ አሰልጣኝ ሲሆን እንግዲህ አያክስ ውስጥ ያው ሁለተኝነት ቦታ የለውም። የኤሬዲቪዚው በእንግሊዝ ወይ ደግሞ በአውሮፓ ካሉት ሊጎች ጋር በገንዘብ የሚወዳደር አይደለም። ግን እንደዛም ሆኖ የራሱ ክብር ያለው የራሱ ፕራይድ ያለው ትልልቅ የእግር ኳስ ታሪኮች የሰራ እንደ ክሩፍ አይነት ሞጋቾች የነበሩት ለምሳሌ ይሄ አብዮት ከመነሳቱ በፊት ክሩፍ ደቴሌግራፍ ላይ አምደኛ ሆኖ የሚጽፍበት ጊዜ ከአያክስን በተገፋበት ወቅት በጣም በተደጋጋሚ አያክስን እንደዚህ ሱፍ ለባሾች ሳይሆኑ ሊመሩት የሚገባው በትክክል ስለ አያክስ ታሪክ የሚያውቁ እግር ኳስ የገባቸው በእንደዚህ አይነት መንገድ የተቃኙ ሰዎች ናቸው ይላሉ። ለምሳሌ በዛ ቅኝት ውስጥ ማርኮ ቨርማርስ አንደኛው ሰው ነበር። እስከ ቅርብ ጊዜ ስንብቱ ድረስ እንዴት አይነት ዳይሬክተር እንደሆነ እንዴት አይነት ኃላፊ እንደሆነ አሳይቶናል። እና ሁሉም ትልልቅ ክለቦች የተመኙት ግን ሊያገኙት ያልቻሉት በጣም የተለየ ባለ አእምሮ እንደነበረ አያክስ በየጊዜው በዩሮፓ ሊግ ፍጻሜ ሲደርስ ከፒተር ቦዝ ጋር፣ ከዛ በኋላ ደግሞ ከቴናግ ጋር በነበሩት አመታት በኤሬዲቪዚው፣ በሻምፒየንስ ሊጉ እንዴት ትልልቅ ከፍታዎች እንደነካ በየአመቱ ቡድን እያፈረሰ የሚገነባ ትልቅ ቡድን እንደሆነ ታስብና ወዲያው የሚመጡት አሰልጣኝ ቡድን መገንባት የሚችሉ በጣም የሚያዝናና እግር ኳስ የሚጫወቱ ምናልባትም ለመገንባት የተወሰነ ጊዜ ቢፈጅባቸውም ከጎረቤቶቻችን አንጻር ወይ ደግሞ ከሲቲ ከሊቨርፑል አንጻር ለመፎካከር የሚያስችለን የሆነ መደላደል የሚሰሩት ትክክለኛ ሰው ናቸው የሚል ተስፋ ነበር የምታደርገው። አሁን ግን ሰውየው ሲመጡ ጨለማ ስለሆነ አሁን የሚታየው ነገር ለሰውየው ማዘን ነው የምትጀምረው። እና ቅድም ስለ ተጫዋቾች ስታወራ አሁን ዩናይትድ ቤት ውስጥ ስለሚቆዩት የተጫዋቾች ቁጥር እርግጠኛ መሆን አይቻልም። አሁን ለሚቀጥለው ዓመት ሮናልዶ ዩናይትድ ውስጥ ይቆያል አይቆይም የምናውቀው ነገር የለም። ኮንትራት እንዳለው ብቻ ነው የምናውቀው። ፖል ፖግባ ትላንት ከአስረኛው ደቂቃ በኋላ ተጎድቶ ሲወጣ
ምናልባት በዩናይትድ ማሊያ የመጨረሻውን ኳስ የመታበት አጋጣሚ ሊሆን ይችላል እየተባለ ነው። ማቲሽ ክለቡን እንደሚለቅ ይታወቃል። ሊንጋርድ ልክ እንደዛው ነው። ፊል ጆንስ በ25 በ26 ወራት ውስጥ ያደረገው ሁለተኛ ጨዋታ እንግዲህ ቋሚ ሆኖ ሲጫወት አሁን እንደውም ወደ ኋላ ተጓዘው እንግዲህ ፊል ጆንስ የመጀመሪያ ጨዋታውን ሲያደርግ ሪያን ጊግስ እዛ ቡድን ውስጥ ነበር። አሁን ሪያን ጊግስ 48 ዓመት ነው። ዳርም ፍሌቸር እዛ ቡድን ውስጥ ነበር። አሁን የቡድኑ የስፖርት ዳይሬክተር ነው። እና ሌላኛው ቀደም ያልኩትን ነገር የሚያጠናክረው ደግሞ እንደ ክለብ አሁን ያለበትን ወቅታዊ ችግር የሚያሳየው እንደ ራልፍ ራንጊክ አይነት የማይለዋወጡ ለሆነ ነገር የተገዙ የታመኑ በጣም ዶግማቲክ የሆኑ ሰዎች እንኳ የሆነ ነገራቸውን እንዲቀይሩ የሚያስገድድ አይነት ሜስ እንዳለ ትረዳለህ። ለምሳሌ የጀርመን እግር ኳስ ውስጥ ሁልጊዜም አሁን ክሎፕ ምሳሌ የሚያደርጓቸው ወልፍጋንግ ፍራንክም ሆኖ አሪጎ ሳኪ አንድ ያደረጉት ነገር ወይ ደግሞ ካሪጎ ሳኪ የተቀዳ በወልፍጋንግ ፍራንክ አማካኝነት የመጣው ነገር ስዊፐር ማስወገድ በፍላት የአራት ተከላካዮች ወይ ደግሞ በባክፎር መጫወት ነው። ትላንትና በባክ ፋይፍ የሚጫወት ዩናይትድ አስመልክተውናል። ግን በባክ ፋይፍ ተጫውቶ በሶስት አይነተኛ ሴንተር ባኮች ተጫውቶ እንደውም አንዳንዶች ምን ይላሉ፣ ለምሳሌ ልክ አሁን የሊቨርፑል ሶስት የአጥቂ መስመር ተጫዋቾች ያሉ አይደለ? እነዚህ ተጫዋቾች የሆነ ስፔስ አንዳቸው ለአንዳቸው እንዲከፍቱ ኤክስፔክት አረጋል። ሳላ ለዲያዝ፣ ዲያዝ ለማኔ ወይ ደግሞ ምናምን። ግን ሳላ ወይ ደግሞ ዲያዝ እና ማኔ ለራሳቸው ስፔስ ለመፍጠር መጣጣር አልነበረባቸውም። ራሳቸው ማጓየር፣ ሊንደሎፍ እና ጆንስ ስፔሱን ፈጥረው እንኩ ይሏቸው ነበር አይነት ነገር ነው። እና በዩናይትድ የሚታየው ነገር ሁሉ የተመሰቃቀለ ነው። አሁን በሁለቱ ክለቦች መካከል ስላለው ልዩነት ስታወራ በጣም ብዙ ልዩነቱን የሚያሳዩ ነገሮች አሉ። አንደኛው ክለብ የሚጫወተው አራት ዋንጫዎች ለማንሳት ነው። አንደኛው የሚጫወተው አራተኛ ለመውጣት ነው። ለዛውም አራተኛም የሚወጣ ከሆነ እንደ አርሰናል እና እንደ ቶትናም አይነት ተጋጣሚዎች ልክ በቀደም እሁድ ስትለው እንደነበረው አስቀድሞ አራተኛ መውጣትን እንደ ቅንጦት፣ በተለይ ደግሞ የውድድር አመቱን ከጀመሩበት ከአሰልጣኝ ሹምሽሩ ከምናምኑ ኮንሲስተንት ካለመሆናቸው ጋር ተያይዞ የቅንጦት ቢመስልም ግን ዩናይትድ በጣም ደጋግሞ በመሸነፉ እነሱ ደግሞ እጃቸው የገባ የሚመስል የአራተኝነት ደረጃ በቅርብ ሳምንታት ይዘው ስለነበረ ለቶትናም እና ለአርሰናል ኢቭን መጨረሻ ላይ አራተኛ ለመውጣት ውድቀት ነው ስትለን ነበር አይደለ? ልክ እንደዛ ነው። አሁን ዩናይትድ አራተኛ ቢወጣ በጣም ትልቅ ስኬት ነው። አራተኛ ግን የሚወጣ እንኳ ከሆነ አራተኛ የሚወጣው በዩናይትድ ጨዋታውን የማሸነፍ ጥንካሬ ሳይሆን በቶትናም እና ደግሞ አርሰናል በተደጋጋሚ የመሸነፍም ጭምር ነው። ከሊቨርፑል ጋር ግን አንደኛው ልዩነት እሱ ነው። ሁለተኛው ትላንትና ጨዋታው ላይ ያየነው አንድ ነገር ማርቲን አትኪንሰን ሁለተኛው አጋማሽ ላይ ያው ይሄ እንትናቸውን አጀስት ያደረጉ ነበር አይደል? ያስተካክሉ ነበር የኮሙኒኬሽን መሳሪያቸውን እና በዛች አጋጣሚ ጨዋታውን ማቆም ስለነበረባቸው ያው ኳስ ተሰጥቷቸው ተጫዋቾቹ ኳስ ይቀባበሉ ነበር እና ምንድን የተሾፈው የዩናይትድ ተጫዋቾች ለረዥም ደቂቃ ኳስ ፖሰስ ያደረጉት በዛች አጋጣሚ ነው ተብሏል። እንግዲህ ሊቨርፑል ሲፈልግ ኳሱን ከልክሎ ይጫወት እንደነበረ ቲያጎ እንዴት አይነት 80 ደቂቃ አሳልፎ እንደወጣ ስታይ እና እንደውም ሪዮ ፈርዲናንድ ከጨዋታው በኋላ ያለውን ሰምተህ ከሆነ ሲወጣ እየሳቀባቸውን ይወጣው ለነገሩ 80 ደቂቃ ሲጫወትም እያፌዘባቸውን የተጫወተ አይነት ነገር ብሏል። እንደዚ አይነት ዲስሪስፔክት ስለማሳየቱ አላውቅም፣ ግን ያው ልዩነቱን ለመግለጽ ያክል ነው። ሌላው ወደ አንፊልድ ሲመጣ ዩናይትድ ከዚህ ቀደም ስለ ሊቨርፑል ስትለው በነበረው መንገድ በጣም ምንም አይነት አቋም ይኖረው እንዴትም አይነት የወረደ ነገር ይኖረው ወደ አንፊልድ ሲመጣ ዩናይትድ እየተፈራ ነው የሚመጣው። ወይ ደግሞ ዩናይትድ ወደ አንፊልድ ሲመጣ ሊቨርፑል እንዴትም አይነት ሁኔታ ውስጥ ይሁን በነዛ 30 ዓመታት ከሊቨርፑል ጋር መጫወት ቀላል አልነበረም። ሊቨርፑልን ቢያሸንፈው እንኳን ሊቨርፑል ሳይወራጭ የሆነ ነገር ሳያደርግ ለዩናይትድ ትክክለኛውን ፈተና ሳይሰጥ በአንፊልድ አይሸነፍም ነበር። ትላንትና ያየነው ዩናይትድ አንደኛ ጨዋታው ሳይጀመር የተሸነፈ እንደውም አንዳንዶች ገና ልክ ሁለተኛው ደቂቃ ላይ ያን የክሮፍተርን የሚመስል ኳስ አሊሰን ፈርናንዴዝ ላይ ሲሞክር ወይ ደግሞ እንደዛ ሲያደርግ አሊሰን የነበረውን በራስ የመተማመን የሊቨርፑል ተጫዋቾች ያላቸውን የስሜት ከፍታ የሚያሳይ ነው። ወዲያው ደግሞ በቅጽበት ዴቪድ ደሃ ያለ ምንም ፕሬሸር ኳሱን ወደ ኬኒ ዳግሊሽ ስታንድ ላከው እና በሁለቱ ቡድኖች መካከል ያለውን ሜንታሊቲም ጭምር የሚያሳይ እንደሆነ ሰምሃው እንትን ነው እና ያ ፊር ፋክተር ጠፍቷል። አሁን ዩናይትድን ከመግጠም በፊት ያለው ፊር ፋክተር፣ በኦልትራፎርድ ልትጫወት ስትል ያለው ፊር ፋክተር፣ ያ ዩናይትድ አስፈሪነት ቀርቷል እና በእግር ኳስ እንዴት
ሁሉም ነገር ባንድ ጊዜ እንደሚሸረሸር ማሳያ ነውና ራኒክ ሶስት የዝውውር መስኮት ምናምን አሉ። ግን ሪሊ ይሄ በሶስት የዝውውር መስኮት ብቻ ይቀርፋሉ? ምክንያቱም የሲቲ እና የሊቨርፑልን አሰራር ስታየው የዝውውር መስኮቶቻቸው በጣም ስኬታማ፣ አሰልጣኞቻቸው ለስራው በትክክል ፊት የሚያደርጉ፣ ከበስተጀርባ ያሉት ሰዎች ለስራቸው በትክክለኛው መንገድ የተሰየሙ መሆናቸው ብቻ ሳይሆን በጣም በተለየ አምሮ የሚዘወሩ በተለየ ደግሞ ያሰለጣጠን መንገድ የሚመሩም ክለቦች ጭምር ናቸው እንጂ ስለ ገንዘብ ብቻ ከሆነ የምናስበው ባለፉት 5 ወይም 6 አመታት ዩናይትድ ያወጣው ገንዘብ ማንቸስተር ሲቲ ካወጣው ገንዘብ ይበልጣል። ሊቨርፑል እዚህ ውስጥ በጭራሽ አይገባም። ስለዚህ ከዚህ አንጻር ስታዩ ጉዳዩ ገንዘብ የማውጣት እንዳልሆነ ደግሞ ተረዳለ። መስመንት በቀደም ነው ኖርዊቹ ጨዋታ በኋላ በአምስት ተከላካዮች ለመጫወት ወሰንኩት ብለዋል። ምክንያቱም አሸነፍን ኖርዊችን፣ ልክ ነው ሮናልዶ ሃትሪክ ሰራ አሸነፍን፣ ግን ኖርዊች እኔ ሰውየው እንዴት ኦነስት እንደሆኑ ግን ስታይ ሲናገሩ በጣም ይገርም። ግን ምንም አይነት እኔ ማሰለጥ ነው እሳቸው የሚያሰለጥኑት ቡድን አይመስልም አንዳንዴ ሲናገሩ ማለት ያው ብዙ ተጫዋቾች መልቀቅ እንዳለባቸው የወሰንኩት አንድ 3-4 ሳምንት ከቆዩ በኋላ ነው ብለዋል። የገባኝ ቢያንስ ቡድኑ ለውጥ እንደሚያስፈልገው። በአምስት ተጫዋች መጫወት እንዳለብን ግን የወሰንኩት ከበቀደም ከኖርዊች ጋር ከተጫወትን በኋላ ነው። ምክንያቱም አሸንፈን ነውጣ እንጂ በተለይ በሁለተኛው አጋማሽ 4-5 ጎል ለማስቆጠር የሚያስችሉ ንጹህ የጎል እድሎችን የኖርዊች ተጫዋቾች ፈጥረው ነበር። በአንፊልድ ከሊቨርፑል ጋር ስንጫወት በኖርዊች እንደዚህ የተቸገረን ከሊቨርፑል ጋርም የበለጠ እንጋለጣለን ብዬ ስለፈራሁ ነው ያንን ያደረኩት ብለዋል። ወደ ዩናይትድ ከመጡ በኋላ ለመጀመሪያ ጊዜ ነው እንዳልከው በአምስት ተከላካዮች የተጫወቱት። አንተ አምስት ተጫዋች የነበሩ ሰውዬ አምስት ተከላካይ የነበሩ ሰውዬ ፌሰደን ያለበት ችግር ምን ያክል ትልቅ እንደሆነ ያሳየከው ነው። እንዲያውም ክሎፕም በኋላ አገዟቸው አይገባኛልም በአምስት ተከላካይ እንደተጫወቱ። ምክንያቱም አማካይ ላይ ሁለት ምርጥ ኳስ ነጣቂ ተጫዋቾቹ አልነበሩም አሉ። እንግዲህ ያው ማክቶሚናይ እና ፍሬድን ማለታቸው ነው። ቤንች ላይ ነበር ማክቶሚናይ ለነገሩ ከጉዳት መምጣቱ ነው። ሀፊት ነው። ስለዚህ እሳቸውም ያሉት ለዛ ነው። ግን የፎርሜሽን ጉዳይ አይደለም። እኔ ማስታውሰው እንዲያውም አንድም ጊዜ የአንድ ለአንድ ሜዳ ውስጥ የተገኙ ግንኙነቶችን አላሸነፍንም አንድም ጊዜ ብለዋል። እና በአብዛኛው ከአትቲዩድም ጋር አገናኝተውታል። እና የዩናይትድ ችግር በጣም ጥልቅ በትልቅ የስትራክቸር ለውጥ ብቻ ሊፈታ የሚችል ቴንሃግን በማምጣት ምክንያቱም የተለያዩ አሰልጣኞች አምጥተው አይተውታል። ከሰር አሌክስ ፈርጉሰን በኋላ ያለው ቁልቁለት በየጊዜው በየአመቱ አዳዲስ ዝቅታ ላይ እየደረሰ ነው አሁን ያለው። እና እንዲያውም አንድ ጸሐፊ አሁን ዩናይትድ በጣም ታላቅ ስለነበረ ብዙ የምታሸንፍ ከሆነ ብዙ የሚጠሉ የሌሎች ክለብ ደጋፊዎች ይኖራሉ ሚዲያም ጭምር። አሁን ግን የሚያሳዝን መሆን ጀምሯል። ዩናይትድ አይነት ፔንፉል ሆኗል። ና ሌላ ምን አይነት ጽሁፍ አይቻለሁ? ልክ እነዚህ አሁን ስለማሳዘን ስታወራ አሁን ያለውን ዩናይትድ አይተ ማትስቅ ከሆነ ታለቅሳለህ። ማታለቅስ ከሆነ ደግሞ ትስቃለህ። እና እንትን ለማሾፊያነትም አሁን እንትን ብሏል። የምታሾፍበት አይነት ሳይሆን የሆነ በቃ ወደሚያሳዝን ደረጃ ወርዷል። ያ ዩናይትድ ላይ ማተኮሩ እኛ እንትኑ የሚጠበቅ ነው። አሁን ከትላንትናው ጨዋታ ውርደት አንጻር ግን ሊቨርፑልንም ማንሳት ያስፈልጋል። መቼስ አሁን ባለፈው ሁለተኛው የውድድር ዘመን አጋማሽ የየርገን ክሎፕ ቡድን እያሳየ ያለው ጥንካሬ መቼስ በጣም የተለየ ነው። ሊቨርፑል እንዲህ አይነት ሲዝን አሳልፎ ዋንጫ ማይወስድ ከሆነ ምን አይነት ጥራት ያለው ቡድን እንደሆነ ማንቸስተር ሲቲም ይነግረናል። ይሄ ለእኔ እሱ ነው የሚነው። ምክንያቱም ይሄ ሊቨርፑል ካየናቸው የእርገን ክሎብ ቡድኖች በሙሉ የተሟላው ይመስለኛል። ይሄ በአብዛኛው ማንቸስተር ሲቲ ዋንጫውን ይውሰድ እንጂ 2018-19 ሊቨርፑል በጣም ነው የምወደው እኔ ዋንጫ ከወሰደውን ቡድን በላይ በጣም ወደዋል። በጣም ግሩም ቡድን ነበር። በአንድ ነጥብ ብቻ ነው ሲቲ የበለጣቸው። የመጨረሻው ጨዋታ ድረስ እና ያ የኢቲሃዱ ጨዋታ ነው የወሰነ ሁለቱ ክለቦች እርስ በርስ ግንኙነት 97 ነጥብ ይዞ ነው የጨረሰው። እና እኔ እንዲያውም 99 ነጥብ ይዞ ከጨረሰው የ1920 ቡድንም የበለጠ የተሟላ የሚመስለኝ ቡድን ይሄኛው ነው። ይሄኛው ግን ከዛም ቡድን የበለጠ የተሟላ ነው። አሁን ቪያሪያልን አሸንፈው ለቻምፒየንስ ሊግ ፍጻሜ የሚደርሱ ከሆነ በሁሉም ሲዝኑ ሲጀመር በተሳተፉባቸው ውድድሮች በሙሉ እስከ መጨረሻው ሄደዋል ማለት ነው። በእያንዳንዱ ውድድር ካራባው ካፕ ወስደዋል። ኤፍኤ ካፕ ፋይናሊስት ናቸው። ቻምፒየንስ ሊግ ቪያሪያልን ካሸነፉ ያው ፋይናል ይደርሳሉ። ፕሪሚየር ሊግ አሁን ባለው ሁኔታ እስከ መጨረሻው ጨዋታ ድረስ ፉክክሩ የሚቀጥል ይመስላል አሁን በምናየው ሁኔታ። እና ይሄ ደግሞ አንድ ሚጌል ሌላን የጻፈውን ጽሁፍ አይተው ከሆነ የማይታሰበውን አደረጉ ሊቨርፑሎች። ያም የማይታሰበው ነገር ከማንቸስተር ሲቲ የበለጠ ጥልቀትና ስፋት ያለው ቡድን መያዝ ነው ብሏል። የማይታሰብ የሆነው በሁለቱ ክለቦች መካከል ባለው በጣም የተጋነነ የፋይናንስ የአቅም ልዩነት
በኔት ስፔንድን ብቻ ብታይ ሚራክል ታምር ነው የሰሩት የርገን የ250 ወር 70 ሚሊዮን ፓውንድ ሊዩነት ገደማ በጣም ከፍተኛ ሊዩነት አለች። ሌላ መታየት ያለበት ሁለቱ አሰልጣኞች ኃላፊነቶቻቸውን ሲረከቡ ማንቸስተር ሲቲ አጎይሮ ነበረው ጓርዲዮላን ቡድን ሲወስድ ኮምፓኒ ነበረው ያንን ዳቪድ ሲልቫ ነበረው ደብሮይነ ነበረው ብራሂም ስተርሊንግ ነበረው እንዲህ ያለን ብዙ ተጫዋቾች ደግሞ መጥራት እንችላለን። የተወሰኑ እየጨረሱ የነበሩ ፈርናንዲኞ ነበረው የተወሰኑ ተጫዋቾች መልቀቅ ነበረባቸው ግን አብዛኞቹ ደግሞ ተጫዋቾች ቡድን ውስጥ ከዛ በፊት ሻምፒዮን የሆነው ቡድን ውስጥ የነበሩ ጥሩ እድሜ ላይ የተገኙ ተጫዋቾች ናቸው። የክሎፕ ግን ሙሉ ማፍረስ ነበረባቸው። ኦልሞስት አሁን ያኔ ሲመጡ የነበረው ቡድን ውስጥ ማንም ተጫዋች የለም ሄንደርሰን ካልሆነ በስተቀር የመጀመሪያ ላይን አፕ ውስጥ የሚቀር እሱ አሁን ለቦታው በመታገል ጀምሯል። ደጋፊ ሁሉ መቃወም ጀመረ እንጂ ሄንደርሰን አሁን መሰለፍ መጫወት የለበትም አይነት እና ምን ያህል ቡድኑ እንደገና ፈርሶ መገንባት እንደነበረ እሳቸውም አሁን ራልፍ ራኒክም አንድ ያነሱት ነገር ስለ ሊቨርፑል ክሎፕ ሲመጣ የመጀመሪያው ሲዝን ላይ 8ኛ ሆኖ ነበር የጨረሰው የክሎፕ ቡድን እና በጨዋታ 1.6 ነጥብ ነበር በአቨሬጅ የሚያገኘው ክሎፕ ያንን ሲዝን እስኪጨርሱ ድረስ ጊዜ ፈጅቶበታል እንደ አይነት ቡድን ለመስራት። ግን ያ አይነት አስተሳሰብ ግን ያስፈልገናል። ቡድኑ በደም ማሲቭ ክሊር አውት ያስፈልጋል። አንድ አዲስ ከስክራች መጀመር አለብን። እንግዲህ ዩናይትድ ቤት ውስጥ ይሄን ነገር ይፈቅዳሉ ያላቀም። ግን ሊቨርፑል ሌላ ግሩም ፐርፎርማንስ በእንደ ቡድንም እንደው ማንደን ሰዎች ሳላ ጎል ማስቆጠሩን አይተው ሳላ እንኳን የጎል ማስቆጠር ጾሙን የፈታበት ቡድን ማንቸስተር ዩናይትድ ከሁለት ወር በኋላ ነው በኦፕን ፕሌይ ጎል ያስቆጠረው። በ11 ጨዋታዎች 3 የቆሙ ኳሶች የፍጹም ቅጣት ምት ጎሎች ነበር ያስቆጠረው። እና እንዲያውም ዩናይትድ የደረሰበትን አንድ ማሽቆልቆል የሚናገረው ልክ ጨዋታው ካለቀ በኋላ 5ኛ ጎል ማስቆጠር ነበረብኝ ብሎ ተበሳጨ። ጭራሽ አማካዮቹና ተከላካዮቹ ጨዋታውን ቀላል አድርገውልናል። አሁን ይሄ ከባድ ነው። እና የሊቨርፑል ቤት ውስጥ ያለውን ግንም ተአምር የሚያሳይ ነው። አሰልጣኙ ብቻቸውን አይደሉም፣ ግን ይሄ ቡድን ያለ አሰልጣኙ ሊሰራ አይችልም። እና አንድ ስለ ክሎፕ ሲታይ አንድ በካራክተራቸው ምክንያት ይመስለኛል ኢሞሽናል ናቸው። በአብዛኛው የሞቲቬሽን ሰው ይመስላሉ። ከደጋፊዎቹ ጋር የፈጠሩት ኮሚኒ እና እንደዚህ ዝም ብለህ የምታየው የክሎፕ ፐርሶና ያለ አይደለም እንደሚታዩት ያ ምክንያት ይመስለኛል። እንደ ጂኒየስ አይቆጥሯቸውም ሰዎች። ማለት ኮንቴን ጂኒየስ አርገን እናያለን አይደለም። በታክቲክ በኩል ባለው ምጥቀት ስለ ጓርዲዮላ ተመሳሳይ ነው፣ ወይም ስለ ሌሎች አሰልጣኞች። ክሎፕ በተመሳሳይ ሁኔታ ስለ ታክቲካል አእምሯቸው ሲነገር አትሰማም ብዙ ጊዜ። እና ለኔ በጣም የሚያስደንቅ ነው ይሄ ቡድን እንዴት ኢቮልቭ እንዳደረገ እንዴት በተለይ ጥያቄ ውስጥ የሚከታቸው ነገር ነበር እንጂ አሁን ቡቫች ክለቡን ሲለቁ በቃ ማለት ያው ሁለቱን ሰዎች አሳቸው አእምሮ ናቸው ብለው የተናገሩላቸው ሰው ክለቡን ሲለቁ ከብዙ አመታት በኋላ ስለነበረ አሁን ክሎፕ መታየት ይጀምራሉ። ግን ሰውየው ከለቀቁ በኋላ ያሉት ጨዋታዎች በጣም ድራማቲክ ነበሩ። ታስታውስ ከሆነ ሰውየው ከለቀቁ በኋላ ካደረጓቸው የመጀመሪያ ጨዋታዎች አንደኛው የሮማ ነበር። ኋላ ላይ ትንሽ ይሄ በሰፊ ማሪጅን ያሸነፉት የሚመስለው ጨዋታ የኋላ ጎል ተቆጥሮባቸው ጣሊያን ላይ የተቸግረው ምናምን ነው የዛን አመት ወደ ፍጻሜው የሄዱት እና በትክክልም ጥያቄ ተነሳ አእምሯቸውን አጥተዋል ማለት ነው ምናምን ተብሎ ነበር። ከዛ በኋላ ግን እንዳልከው እንዴት ቡድኑ ኢቮልቭ እያደረገ እንደመጣ አሁን ስለዚህ ቡድን ጥልቀት ስታስብ ቻምበርሌን የሆነ ጊዜ አሁን ሊቨርፑል ማይጫወትበት የሚመስል አሁን ትላንትና የአንደኛው የሳላህ ጎል ሲቆጠር አንድ ተጫዋች ብቻ ነው ኳሱን ያለቀው፣ ቫንዳይክ ብቻ ነው ያለቀው። አሁን ድሮ የክሎፕ ቡድን እንዲህ በትግስት እሳቸውም እንዲህ አይነት አሰልጣኝ አይደለሁም እኮ ነው። እንዲሁም አንዴ ዶርትሙንድ ከአርሰናል ሲጫወቱ እኮ አንደኛው ያነሱት ነገር ቬንገር በጣም አሪፋ ለውብ እግር ኳስ የሚጫወት ነው፣ ግን ስለ ሄቪ ሜታል ሲና ፓሶች ይወዳል ምናምን። እኔ እንደዛ አይደለሁም፣ እኔ ሄቪ ሜታል ነኝ። ያኛው የኦርኬስትራ ሙዚቃ ደስ የሚል ጣዕም ያለው ቴክኒካል የሆነ እግር ኳስ መጫወት የሚወድ ነው። አንድ አይነት ናቸው አይደል ብለው ሲጠይቅ፣ ምክንያቱም የሚመሳሰሉባቸው ብዙ እሳቸውም እንደ ሪፈረንስ ከሚያዩዋቸው አሰልጣኞች አንደኛው ስለነበሩ ሪፈረንሴ ነው ይሉ ነበር። ሁለት ሺዎች ያው ትላንትና ሁለቱም የነበሩት ሰዎች ትሬኒንግ አይተዋል ሄደው እና ለዛ ነው ትመሳሰላላችሁ ብለው ጠይቀዋቸዋል። እና አይ አንመሳሰልም ለማለት ነው እሳቸው፣ እኔ ሞር ሄቪ ሜታል እግር ኳስ አግሬሽን ና ነው የምወደው አሉ። ግን ትላንትና አንዳንዱ ጎል ኦርኬስትራ ነው፣ ምክንያቱም ራሱ ቲያጎ አልካንታራ የኦርኬስትራ ኮንዳክተር በጣም በቴክኒክ አሁን የዳበረ እግር ኳስ የሚጫወት ቡድን ሆኗል። ልክ እንደ ድሮ እንዳልከው ፕሪዲክተብል የሆነ በፋስት ትራንዚሽን ብቻ የሚጫወት በገገን ፕሬሲንግ ብቻ የሚጫወት ያ አሁን ለእኔ አሁን እሱ ሚስኮንሰፕሽን ነው። ይሄ ሊቨርፑል ቡድን በፈለግከው መንገድ የሚጫወት ነው። በቅርብ ጊዜ ነው እንዲያውም ባለፈው 10 ዓመት
ምናልባት ሚኒክን ላካትተው ይችላሉ። ሚኒክ አንዳንድ ጊዜ ልክ ገገን ፕሬሲንግን ስለሚደባልቅ የዩፓንክስ ቡድን በክሎፕ ምክንያት አንዳንድ ኤሌመንቶችን ወስዶ ስለነበር ማለት ታክቲካል የተሟላ ቡድን ለማለት ማለት ነው። አሁን በፕሪሚየር ሊግ አንዳንድ ሰዎች 2008ቱን የአሌክስ ፈርጉሰንን ቡድን ነው በታክቲኩ የተሟላ የሚሉት ማለት ምርጡ ቡድን ማለት ላይሆን ይችላል፣ ግን በፈለከው ስታይል መጫወት የሚችል ቡድን አሁን የክሎፕ ቡድን በፈለከው ስታይል ነው መጫወት የሚችል። እንደ ትላንትናው 72% ኳስ ይዞ መጫወት ይችላል። አንዳንድ ጊዜ ሪአክቲቭ ሆኖ መጫወት ይችላል። በሎ ብሎክ መጫወት ይችላል። በሚዲየም ብሎክ መጫወት ይችላል። በሃይ ብሎክ መጫወት ይችላል። እንደፈለገ ማማረግ ይችላል። የፈለጉትን ልክ እንደ በጣም እንደ ዌል ኦይልድ ማሽን ነው። የፈለከውንና ተረክ ስታረገው በፈለከው ሲስተም መስራት የሚችል አይነት ነውና ይሄንን ያለ እና አንድ ነገር በቀደም ያልኩት የሚያጠናክር ነገር ምን አሉ? ላይቆይ ስለሚችል እንደ አይነት ነገር በአንድ ግርማ ሞገስ ባለው አሰልጣኝ፣ ከፍተኛ ውቀት፣ ከፍተኛ ካሪዝማ ባለው አሰልጣኝ የተሰራ ቡድን ስለሆነ ሌሎች ብዙ ሰፖርቲንግ ስታፍ እንዳላቸው ሆኖ ላይቆይ ይችላል። እና እሳቸውም ትላንትና 4-0 ስለማሸነፋቸው ሲጠየቁ ለኔ በሁለቱም ጨዋታ 1-0 ብናሸንፍ ምንም ልዩነት የለውም። ለደጋፊዎች ከደርቢ ስሜቱ አንጻር ከመናምኑ አንጻር ትርጉም እንዳላቸው ይገባኛል። እና ይሄ ለዘላለም እንደማይቆይ ማውቃለሁ። አላዛ ነው እያንዳንዱን ጨዋታ ኢንጆይ አድርገው እና እኔም ለዚህ ነው የሊቨርፑል ደጋፊዎችን አይታወቅም ዩናይትድን ማየት ጥሩ ነው። እና ለኢንጆይ ይሄን ሊቨርፑል በጣም ከአስደናቂ ቡድኖች አንደኛው ነው። ቲያጎ ጁስት ይካተታል፣ ግን ቤቱ ጋር ነው ድክመቱ። ምንም ድክመት የሌለው እሳቸው ብዙ ነገር የቀዱበት ሚላን ያንን ነገር ከዛ በኋላ ይደግሞ አልቻለም። እንደዛ አይነት ሚላን አልተደገመም። የአንቸሎቲ ቡድኖች የሳኪን አይመስሉም ወይ ደግሞ እሳቸው የሚያወሩለት ለነገሩ አሁን የሳኪን ያክል ይሄ ዘመናዊ አሰልጣኞች ላይ ተጽዕኖ ያሳደረ አሰልጣኝ አለ ብሎ ማሰብ ከባድ ይመስላል። በጣም ብዙ አሰልጣኞች ላይ ተጽዕኖ ያሳደሩ አሁንም ቢሆን በጣም ብዙዎች ወደ ጣሊያን እየሄዱ በፉዚክና ነው የሚያገኟቸው ብዙም የሆራቸው አይነት ሰው ናቸው አሪጎ ሳኪ። እና ወደ ሊቨርፑል መጥተው የሊቨርፑልን ለመምሮች በቅርብ ጊዜ በራሱ አይተው ከክሎፕ ጋር ተነጋግረው ምናምን ነገር ሄደው ያውቃሉ። እና በጣም የተለዩ ሰው ናቸው እንዳልከው። ያ ባርሴሎናም አልተደገመም ያንን ባርሴሎና መድገም። ምክንያቱም አንዳንድ ጊዜ አንዳንዱ ነገር የትውልድ ጉዳይ ነው። አንዳንዱ ነገር ደግሞ ከሆነ ስልተ ምት በሆነ ነገር ትወጣል። አሁን ሊቨርፑልን ግን በጣም የተለየ የሚያደርገውና አንድ ስለ ሊቨርፑል ስታስብ እንጆ የምታደርገው የሊቨርፑል ስልተ ምት ሁል ጊዜም ይሄ በሚሄድና በሚመጣ ተጫዋች የሚወሰን አይደለም። ለምሳሌ ኩቲኒዮ ወጣ፣ ኬሪሩን ሪቫይቭ ለማድረግ ወደ እንግሊዝ ወደ አስቶን ቪላ መምጣት ነበረበት። ማለት አሁን ያኛው ኩቲኒዮ አይደለም። ከሰረው እሱ ነው። ጂኒ ቫይናልደምን ተመልከተው ከይታች ማለት ሚሊ አሁን ስለ ጂኒ ፕሬስ ሬዚስታንት ነው፣ ኳስ የምትቀሙ አይነት አይደለም። የሆነ በጣም የተለየ ተጫዋች ነው ሜዳ ላይ። እንደውም ሊቨርፑል ፕሬስ ማድረግ ሲፈልግ የሊቨርፑልን ፕሬስ የማድረግ ፍላጎት ወይ ደግሞ በቃ ይሄ እንትኑን የሚያነሳሳው የሚያስጀምረው አንደኛው ማሽን እሱ ነው። እና በጣም በተለየ መረዳት ነው ጨዋታዎች የመጨረሻዎቹ ሁለት የውድድር ዘመናት ላይ አንድ ጨዋታ ብቻ ነው ያለፈው። ክሎፕ እስከ መጨረሻው ጨዋታ ድረስ ያመኑበት። አሁን የምታየው ጂኒ ቫይናልደም ግን ፓይሳን ዣማ ውስጥ ሄዶ ማለት ልክ ነው፣ አንዳንድ ጊዜ ሲስተም ላይ መች ይችላል የሆነ ነገር ሊፈጠር ይችላል። የምን ጊዜም ትልቁ ተጫዋች ሜሲ እንኳን የተቸገረበትን ምክንያቶች እንትን ትላለህ። ግን ያለ ጂኒ ቫይናልደም ሊቨርፑል ወደ ተለየ ከፍታ ነው የወጣው። ሊቨርፑል ግን ጂኒ ቫይናልደም ግን ያለ ሊቨርፑል ምንም እንደሆነ አይተሃል። አሁን ከዚህ ቡድን ውስጥ ቀስ እያለ የሄንደርሰን ተጽዕኖ የሆነ ጊዜ ለምሳሌ ከሰላሳ ዓመት በኋላ ሻምፒዮን ሲሆኑ አምበልነትን በተግባር ያሳየ በምሳሌ የመራ በትክክል በቃ የሚገባው ክሬዲት ያልተሰጠው ተብሎ ብዙ ሲባልለት ነበር። አሁን ደግሞ ልክ ሌሎቹ ተጫዋቾች ሲጫወቱ እንዴት ነው ግን ሄንደርሰን እዚህ ቡድን ውስጥ ቋሚ ሆነ የተጫወተ ሁሉ የሚል ጥያቄ መጠየቅ ጀምረናል። አሁን እዚህ ቡድን ውስጥ ቲያጎ አለ፣ የሆነ ሰዓት ኬታን ስታየው አሁንም ድረስ ኬታን ለምን እንደሚያሙት ተጎድቶ ሲመጣ ለምን እንደሚጠብቁት ይገባል። የሆነኛው ጨዋታ ላይ ልክ አሁን ዲያዝን ተመልከተው። ለምሳሌ ዲያዝ ሲመጣ ሳዲዮ ማኔ አፍሪካ ዋንጫ ላይ ነው በቃ ቦታውን ነጠቀው ነበር የተባለው።
ሳዲዮ ማኔ አሁን ሴንትራሊ እየተጫወተ እንዴት ጎሎች እንደሚያስቆጥር ተመልከተ። ለዚህ ነው አሁን ያሁን ዲየጎ ጆታ የሆነ ሰዓት ጎሎች ያስቆጠረ ፈርሚኒዮ ተመጣጣ ተበላ ሲባል መሃል ላይ አድርጎ የተጠቀመበት ሳዲዮ ማኔን ኮንቴ ቢዮን ጂኒየስ ይባል። እኔ አሁን ለይሄን ነው ማለት ለክሎፕ ማለት ይደነቃሉ፣ ግን ታክቲካሊ ምናን አይደነቁ፣ ተጫዋች ዴቨሎፕመንት ላይ ምናን አይደነቁ። ማለት አንዳንዴ አብዙ ግን አንድ ነገር አላስተዋልኩም በጣም ብዙ ጊዜ እንደዚህ አይነቱ ነገር ያለው ይሄ ዲፍሚ አሁን ከድሮም ጀምሮ እኮ ነው። ለምሳሌ ልክ ስለ ፋቢዮ ካፔሎ ስታስብ በጣም ታክቲሻን ናቸው ትላል። ስለ ቬንገር ስታስብ እንደዛ አይደለም። ስለ ጆሴ ስታስብ በጣም ታክቲሻን ናቸው። ተማሳይ ነገር ነበር እኮ አሁን ለምሳሌ ስፔን ውስጥ ስለ ጓርዲዮላ እና ስለ ሞሪኒዮ በነበረ እንትን ላይክ ጓርዲዮላ የሆነ ቡድን ኢንሄሪት አድርጓል። ከዛ የባርሴሎና ስኩል ኦፍ ቶት የመጡ በጣም ብዙ ተጫዋቾች አሉት፣ ብዙ ጂኒየስ ተጫዋቾች አሉት። ስለዚህ ያንን ሰብስቦ ገጣጥሞ ጥሩ እግር ኳስ የሚጫወት የሆነ አሰልጣኝ እንጂ በጣም ጥሩ ቴክኒሽያን እንደሆነ አይታሰብም። እና እንዳልከው ሊግ ውስጥ ክሎፕ መኖሩ ወይ ደግሞ አንዳንድ ጊዜ በእንደዚህ አይነት መንገድ የሚጫወቱ ሰዎች እኔ አሁን የቲያጎ ራሱ ለእኔ እንቆቅልሽ ነው። ምክንያቱም አምና ዲትማር ሃማን ትልልቅ የጀርመን እግር ኳስ ተጫወቱ ያለፉ ሰዎች ኢቨን እንግሊዝ ውስጥ እኛ ውስጥ ራሱ ጥያቄ እንዲፈጠር ያደረገ ቲያጎ ነበር ያየ ነው። ጉዳቶች፣ እንግዳ መሆኑ ምናምን ምናምን ነገር ሁሉ ኮንሲደሬሽን ውስጥ ሳይገባ የሊቨርፑልን እንቅስቃሴ የሊቨርፑልን ፔስ ዝግ አድርጎታል። ማኔ፣ ሳላ፣ ፈርሚኒዮ፣ ሄንደርሰን ቢሆን ኖሮ ተጫዋቹ በቶሎ ልክ ኳስ እንደያዘ ሩጫ ይጀምራሉ፣ የተጋጣሚ ቡድን የተከላካይ መስመር ይረባበሻል፣ ጎሎች ያስቆጥራሉ። ቲያጎ ተጨማሪ ንክኪዎች ስለሚያበዛ እነዚህ ተጫዋቾች እንዳይሮጡ የተጋጣሚ ቡድን የተከላካይ መስመር ኦርጋናይዝድ እንዲሆን በሁለት በሶስት ድርብ እንዲከላከል ያደርጋል ተብሎ ነበር። ይህኛውን ቲያጎ ተመልከተው፣ ሌላ ቲያጎ ነው። ሌላ በጣም የተለየ ማለት እዚህ ቡድን ውስጥ እንዴት እንደሰራ እዚህ ቡድን ውስጥ እንዴት ኮናቴን ተመልከተው። የሆነ ሰዓት እኮ በቃ ባየርን ለመውሰድ የሚፈልገው ሊያዘዋወር የሚፈልገው ተጫዋች ኡፓሜካኑ ነው። ኡፓሜካኑን ወስዷል። ኡፓሜካኑ እንዴት የስተት ካታ ወጣት ነው፣ በጣም ብዙ ሊማር ይችላል፣ ግን ስንት ጊዜ ስተት ሲሰራ እንደከረመ ተመልከት። ይሄኛው ደግሞ እንዴት እያደገ እንደመጣ ተመልከት። እኔ አሁን ማቲፕ በጣም ጥሩ ተጫዋች ነው። ማቲፕን ለመረዳት ግን በጣም ብዙዎቻችን ብዙ ጊዜ ወስዶብናል አይደል? ኢቭን የሊቨርፑል ደጋፊዎች በጣም ብዙ ጊዜ ወስዶባቸዋል ነው የተባለው። አሁን እኮ ጆይ ጎሜዝ ረስተነዋል። የሆነ ጊዜ ነው ከርቲስ ጆንስ እየመጣ ሲጫወት የምታየው። ቅድም እንዳልከው 19ኙ ተጫዋች ዝርዝር ውስጥ ሚናሚኖ የለም ወይ ደግሞ ምናምን እና ዴፕስ ከዛ ደግሞ በተለዋወጠ ቁጥር በፍጹም የማይለዋወጥ ውጤት ያለው ተጋጣሚው የትኛውን ቡድን ቢሆን የሚፈራው እንጂ ተጋጣሚውን ፈርቶ ወደ ሜዳ የሚገባበት አንድም ምክንያት የሌለው ቡድን ነው እና ይህንን ለሰሩት ሰው ክሬዲት መስጠት የግድ ነው። ትላንትና መነሳት ያለበት እዚህ ጨዋታ ላይ የመጨረሻ ነጥባችን ወሰን ማንደፍሮም ጠቅሶታል መልእክቱ ላይ። በትላንትና ሁለት የሊቨርፑል ደጋፊዎች በሰባተኛው ደቂቃ ለ60 ሰከንድ ያህል ከመቀመጫቸው በመነሳት በጭብጨባ ለሰባት ቁጥር ለባሹ ኮከብ ክርስቲያኖ ሮናልዶና ለቤተሰቦቹ የሰጡት ድጋፍ ልብ ይነካል። እግር ኳስ ከተፎካካሪነትም በላይ መሆኑን እንድናረጋግጥ ላደረጉን የሊቨርፑል ደጋፊዎች ክብርና ምስጋና ይገባቸዋል ብሏል። ና እኔና ቤተሰቤ መቼም አንረሳውም ብሏል ሮናልዶ። እኔ እንዴት ሙቪንግ ነው ያንን ማየት ና እግር ኳስ ከንትን በማለት አንድ ከሰው ህይወት በታች ነው። አንዳንድ ጊዜ ወደ ኤክስትሪም ስንሄድ እንዴት ብዙ ምንዘነጋቸው ነገሮች እንዳሉ የሚያሳይ ነው። እና ትላንትና በጣም በጣም የሊቨርፑል ደጋፊዎች ሁልጊዜም በተለየ ክላሳቸው የሚታወቁ ናቸው። እና ትላንትና በድጋሚ ሰባተኛው ደቂቃ ላይ በቅርብ ጊዜ ያው ሀዘን የገጠመውን ክርስቲያኖ ሮናልዶን ዩ ውል ኔቨር ዎክ አሎን የሚለውን መዝሙር ጮክ ብለው ሁሉ እየዘመሩ ብቻህን አይደለም ብለው አብሮት እንደሆኑ አሳይተዋል። ና ያ ወሰን እንዳለው በጣም ትልቅ ዋጋ ይገባቸዋል። ጓርዲዮላ እኔ ብዙ የሁለቱንም ትልልቅ አሰልጣኞች ፕሬስ ኮንፈረንስ በተቻለ መጠን በየሳምንቱ ያለው እና ከአስር ደቂቃ በላይ ጋዜጣዊ መግለጫ ሲሰጥ ብዙ አላየሁም። እና አንዳንድ ጊዜም እንዲያው በቃ ግዴታው ስለሆነ መጥቶ ብዙ ጊዜ ቀዝቀዝ ያለ መልስ ትንሽ አሮገንት ሆኖ ምናምን ይመልሳል። ትላንትና ተጫዋቾቹን ዲፌንድ ያደረገበት መንገድ የሚገርም ነው። ማንም ሰው ተጫዋቾቼ ሊነካ አይችልም፣ በቀደም ሮቴት አደረግ እና ትጸጸታለህ ወይ ብሎ ሲጠይቁት ምን ማለት ነው ትጸጸታለህ ማለት? ጃክ ስቲፈንስ ማነው ዛክ ስቲፈንስ ከሳውዝሃምፕተን ጋር ያንን ሙከራ ባያድን ግማሽ ፍጻሜ እንደርስ ነበር። ግማሽ ፍጻሜ ባደረሰኝ ግብ ጠባቂ ነው እንደምጸጸተው ነው ብሎ እና እንዴት እንደምን አይነት አስተያየት እንትኑ እያንዳንዱ ተጫዋች እየጠራ
ፈርናንዲኒዮን ለምን አሰለፋች ለምን አሰለፍከው ነው የምትሉኝ? ሲቲ ውስጥ ያገኘውን ስኬት በሙሉ ያለሱ ቆላ ያገኘው አልችልም ነበር ማምን ይያለ ያንዳንዱን ተጫዋች እንዴት ዲፌንድ እንዳደረገና እንንተናን አላሰለፍከም ስትሉኝ ሜዳ ውስጥ የገቡትን ተጫዋቾችን ክብር እየነካችሁ ነው እና እንዴት ጊዜ ወስዶ ዲፌንድ እንዳደረጋቸው አባለፈው የሲቲ ተጫዋቾች የሆነ ቀን እንደውም ከመጠጥ ቤት ተገፍተው ወጡ ምናምን የተባለበት አንድ ሪፖርት ሲወጣ ያለውን ሰምተሃል አይደል? ትልቁ ችግር መጠጣታቸው ወይ ደግሞ መሄዳቸው ለመታየታቸው አይደለም፣ ትልቅ የተሳሳቱት ነገር እኔን ሳይዙ መሄዳቸው ነው ብሎ ነበር አባለ። በእንደዚህ አይነት መንገድ ሊዲፌንድ ሊያረጋቸው ሞከረ። ይሄ ደግሞ የትልልቆቹ አሰልጣኞች ሁሉ ባህሪ ነው። ይሄንን ሲጥሱ ምን ነው ጆዜ ሞሪኞ ናቸው ብዙ ጊዜ እንጂ ሌሎቹ አሰልጣኞች በሙሉ ተጫዋቾቻቸው ይከላከላሉና ከዚህ ጨዋታ በፊትም በጣም ነው የገረመኝና አንዳንድ ዲያም ስለ ዛክ ስቲፈንስ ያምሮ ሁኔታው እንዴት ነው ስነልቦ ነው ሁኔታው እናም ሲሉት እቤት ገብቶ ራሱ በሩ ላይ በራሱን ዘግቶ የተቆጨ ከሆነ ደስ ይለኛል። ለንደን ወይ ማንቸስተር ሄዶ ሲጠጣ መጠጣቱን ከመሰማ ይልቅ ስለ ቡድኑ ግድ እንዳለው ማቀው እኔ ምክንያት ነኝ ብሎ ራሱ ላይ ዘግቶ ሲቆጭ ካሳለፈ ነው ደሞ ያንን ያደረገ ነው። አላናገርኩትም ያንን እንደሚያደርጋቃለው ዛክ ስቲፈንስን ብሎ እንዴት ኮንፊደንስ እንደሰጣቸው ለተጫዋቾች አመት ፎግም ተባቂ አይደለም ስቲፈንስ ላይ ሪዮ አሁን ትላንትና ይሄንን ያለው ዩናይትድ በኤቨርተን ሲሸነፍ ቀደም ያልከው ቁልቁለት አንደኛው መገለጫ ነው እና እንደዚህ ባለው ደካማ ኤቨርተን በሜዳውም ከሜዳው ውጪም ሲጫወት ኤቨርተን ነጥብ ሊጋራ ይችላል እንኳን ብለህ ማታስበው አይነት ቡድን እየሆነ መጥቷልና ዩናይትድን ካሸነ እንደውም ሜዳ ላይ እኮ ዴቪድ ደሃያ ሲናገር የሆነ ሰዓት እየመሩን እንኳን አለ ያለባቸው ድካም ጨዋታውን ለመጨረስ ይሄ የነበራቸው ፍላጎትና ሜዳ ላይ የነበራቸው አቅም በፍጹም አይገናኝ። ፊታቸው ላይ የሆነ ሚነበብ የፍርሃት ስሜት ነበር፣ ግን ያንን እንኳን ኤክስፕሎይት ማድረግ አልቻለም ብሎ ነበርና እንደዚህ ባለው ኤቨርተን ከተሸነፉ በኋላ የኤሪክ ባይን ልደት ለማክበር እየተሳሳቁ ከተማ ውስጥ አይተዋል ሲጎነጩም ተስተውሏል ብሎ ሪዮ ሲያወግዛቸው ነበርና ያው ከእንደዚህ አይነት ሽንፈቶች በኋላ እንደልከው በርህን ዘግተ ስላጠፋሁ ጥፋት የምትበሳጭበት ነው። ለቡድኑ ግድ ይልሃል ማለት ነው። አንዳንድ ተጫዋቾች እንዳልከው ድንገት ፓርቲ ላይ ታያቸዋለህ ቡድናቸው በሰፊ ውጤት ከተሸነፈ በኋላ፣ ግን እንዴት ዲፌንድ እንዳደረጋቸው ስታይ ግን የሚገርም ነው። የዛሬ ጨዋታዎች እንግዲህ አርሰናል ና የቼልሲ ጨዋታ ሌላ በጣም እጅግ ወሳኝ ጨዋታ ነው። ለተሌላ አርሰናል በቻምፒየንስ ሊግ ለመሳተፍ እንግዲህ ሶስት ተከታታይ ጨዋታዎችን ተሸንፎ ነው የመጣው። በቀደም እንዳልነው እነዚህ ሁለት ዋጋ የሚያስከፍሉ ጉዳቶች የኬረን ቲየርኒ በማጥቃትም በመከላከልም በማጥቃት ከአርሰናል ዋና የማጥቃት ሶርሶች አንደኛው ነው። ያለፈውን የውድድር ዘመን ጥገኛ የሆኑበት ያህል እሱ ላይ ጥገኛ አይሆኑ እንጂ ተገድቧል። ምክንያቱም ቡድኑ ከፊት ያለው ከሱ ፊት ያለው ሙቭመንት የበለጠ ተሻሽሏል። ኦደጋርድ የቀኙን በደንብ ይጠቀማል። የቀኙን ባላንሱ ተስተካክሏል። ግን እንደዛም ሆኖ በማጥቃት የሚሰጣቸው ዳይሜንሽን አለ። ታቫሬዝ ያንን ማድረግ አይችልም። አሁን በመከላከልም ከታቫሬዝ ጋር የማይነጻጸር ዣካን ቢጫወት እዛ ቦታ ላይ ሊተካው የማይችል ሶሊድ ተጫዋች ነው። እሱን አቶታል። ቶማስ ፓርቴ በእኔ አስተያየት ካለፈው ከአፍሪካ ዋንጫው በኋላ በፕሪምየር ሊጉ ከምርጦቹ አማካዮች አንደኛው ነበር እስኪጎዳ ድረስ። አርሰናል ሙሉ ለሙሉ ኮንትሮሉን አጥቷል። አሁን ኤልኔን ይሻለን ይሆን ምናምን ማለት ጀምረዋል። እንግዲህ ምን ያህል አማራጭ እንዳጣ ቡድኑ የሚያሳይ ነው። ያው ባለፈው እንዳልነው ጥር ላይ የተወሰኑት ትልልቆቹ ውሳኔዎች አርሰናልን ብዙ ዋጋ የሚያስከፍሉት አይነት ሆነዋል። ዛሬ እንግዲህ በቼልሲ ሜዳ ነው የሚጫወቱት። ቼልሲ እንግዲህ የዛሬ ሳምንት በቤርናቤው ግሩም ጨዋታ አድርጎ ግን በሪያል ማድሪድ መጨረሻ ላይ በድምር ውጤት ተሸንፎ ከዛ ግን እሁድ ዕለት ፓላስን አሸንፎ ወደ ኤፍ ኤ ካፕ ፍጻሜ ደርሷል። አርሰናል ሌላ አንዱ ችግር እንግዲህ ንጹህ የጎል እድሎች መፍጠር ከተፈጠሩም በኋላ እነሱን ኮንቨርት ማድረግ ወይም የጎል ማስቆጠር ችግር አለ። በአብዛኛው የጎል ፕሮዳክሽኑ በሁለቱ ወጣት የቡድኑ ተጫዋቾች ኤሚል ስሚዝሮ ና ቡካዮ ሳካ ላይ ተንጠለጠለ ነው። እነሱ አሁን ደግሞ ሰሞኑን ጎል እያስቆጠሩ አይደለም። ካለፉት 73 ሙከራዎች አንድ ጎል ብቻ ነው ያስቆጠረው። እሱም ኃይለኛ ዲፍሌክሽን የነበረበት የማርቲን ኦደጋርድ የባለፈው የብራይተኑ ጎል ነው። ስለዚህ ቼልሲ ና አርሰናል ይጫወታሉ። ይህ ትልቅ ጨዋታ ነው። ከቼልሲ በላይ ለአርሰናል ከፍተኛ ትርጉም አለው። ይሄ ጨዋታ ብቻ ሳይሆን ቅዳሜ እንዲሁ ብዙ ከአሁን ከተቸ ነው ከማንቸስተር ዩናይትድ ጋር ይጫወታል በኤሚሬትስ ከቶተንሃም ከዌስትሃም በወረቀት ደረጃ ቢያንስ ከከባድ 15 ዓመት በፊት ቢሆን አሁን እዚህ ሀገር የነበረውን ትኩሳት አሰበ። ሁለቱም ቡድኖች ተፈጥፍጠዋል።
ዩቬንቱስ ከፊዮረንቲና ያው ሁለተኛውን የግማሽ ፍጻሜ የኮፓ ኢታሊያ ጨዋታ ያደርጋሉ። በፕሪሚየር ሊግ ሌሎች ጨዋታዎች አሉ። ከሁለቱ ካነሳናቸው ጨዋታዎች ውጪ ኤቨርተን ከሌስተር ሲቲ እና ኒውካስል ከክሪስታል ፓላስ ይጫወታሉ። በስፔን አትሌቲኮ ደ ማድሪድ ከግራናዳ፣ ሴልታ ቪጎ ከሄታፌ፣ ኦሳሱና ከሪያል ማድሪድ ይገናኛሉ። ሴሪያም አንድ ተስተካካይ ጨዋታ ይደረግበታል። ኡድኔሴ ካልቺዮ ከሳለርኒታና ጋር በሊጋ ሜሲና ኔይማር የሌሉበት ጨዋታ ነው። እንግዲህ ሜሲ ቢጫወት ኖሮ የኦንጄ ደጋፊዎች ከሬሞን ኮፓ በኋላ ለመጀመሪያ ጊዜ ባሎንዶር ያሸነፈ ተጫዋች በሜዳቸው ይጫወት ነበር። በጣም በጉጉት ይጠብቁ ነበር ይሄ እንዲሆንላቸው። አንድም የገርም ቁጥር እያየሁ ነበር። በባርሴሎና የተጫዋችነት ዘመኑ ያመለጡት የተጫዋታ መጠኖች 16% ነው። ወደ ፓሪስ ሳን ዠርማ ከመጣ በኋላ 30% የፓሪስ ሳን ዠርማ ጨዋታዎች ተጎድቷል። በቀደም ለክላሲክ ላይ ሲጎዳ አላየነውም ነበር፣ ግን ጨዋታው ላይ የለም። ዛሬ እንግዲህ ፓሪስ ሳን ዠርማ ሻምፒዮን ሊሆን ይችላል። ኪዌሳይ የፓሪስ ሳን ዠርማ ባለቤት ከሆነ በኋላ በሶስት አጋጣሚዎች ብቻ ነው የሊጋ ሻምፒዮን ያልሆነው። ሞንፔሊዬ፣ ሊልና ሞናኮ ብቻ በመሀል መግባታቸው ነው። ሌሎች ትልልቅ ጨዋታዎች አሉ። ለምሳሌ ስትራስቡርግ ከሬን ትልቅ ጨዋታ ነው። ለአውሮፓ ውድድር ተሳትፎ የሚደረግ ጨዋታ ነው። ቅድም እንዳልኩት አርቢ ላይፕዚግ ከኡኒዮን በርሊን ቼስ ዶሚኒክ ቴዴስኮ ይህንን ኃላፊነት ከተረከቡ በኋላ ቡድኑ ላይ የቡንደስሊጋው ምርጥ ቡድን አድርገውታል። ከሁለተኛው የውድድር ዘመን አጋማሽ ወይም ከሳቸው ቅጥር በኋላ ዛሬ ከኡኒዮን ጋር ይጫወታሉ። አንድ አድማጫችን የአዩባክ ስለ ሆላንድ እና ስለ ሲቲ መናገር አለብህ ብሏል። ኤርሊንግ ሆላንድ እንግዲህ ጓርዲዮላ መናገር አልፈለግም ይሄንን በተመለከተ ግን አልቋል። ኦልነስታይንም በግላዊ ጉዳዮች መስማማት ላይ ተደርሷል ብሏል እና ይመስላል ብቸኛው የሚባል አድማጫችን ነው ይህንን ያለው። አብጣም እናመሰግናለን። እሁድ የትንሳኤ በዓል ስለሆነ የስፖርት 365 ዝግጅታችን አይኖርም፣ ግን ሰኞ ከ7 ሰዓት ከ9 ሰዓት እናገኛችኋለን። ከወዲሁም መልካም ሰሙነ ህማማትና የስቅለትና የትንሳኤ በዓል እንዲሆንላችሁ እኔና እዩ እና ስፖርት 365 ይመኙላችኋል። አድማጮቻችን አደመጣችሁን ከልብ እናመሰግናለን። መልካም ሳምንት፣ በደህና አምሹ።